በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እግዚአብሔር ለዚህ ሰዓት ለዚህ ጊዜ ስላደረሰን ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል እግዚአብሔር ፈቅዶና ወዶ ለዚህ የጥያቄና መልስ ፕሮግራማችን ካደረሰን ከዚህ በፊት እንደሚሆነው ሁሉ ዛሬም አንድ አባላችን አጭር ጥያቄ ያቀርበውልናል። እኛም ለጥያቄያቸው ተገቢ ነው ብለን ያመንበትን አጭር ማብራሪያ ሰጥተናቸዋል። ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ አላችኋለሁ። ጥያቄው እንግዲህ ባጭሩ መክስት ወይም ዘኢያገድፍ የሚባል በቤተ ክርስቲያን ይፈቀዳል ወይ የሚል ነው። የእኛ መክስት ዘኢያገድፍ የእግዚአብሔር ቃል ነው። የእኛ ለሁሉ ነገር መክስታችንም ሆነ ዘኢያገድፋችን ከመንፈስ ቅዱስ የሚሰጠን ሀብተ ጸጋ ነው። ይሄ ደግሞ ሀብተ ጸጋ የሚሰጠን እንደሚገባን ሆነን በፍጹም እምነት በፍጹም መታዘዝ ከእኛ በፊት እግዚአብሔር ጸጋውን አብዝቶላቸው ብዙ ረቂቃን ምስጢራት የተገለጹላቸው ጥልቁን ነገር ለመመርመር የሚችሉበት ብሩህ አእምሮ የሰጣቸው አባቶቻችን ስላሉ እነሱ አይደለም በዚች ሰብአዊ አቅማችን የምንገለገልበትን ምስጢር ማወቅ ይቅርና ነገረ ሥላሴን ምስጢረ ሥላሴን የሰማዩን ነገር ሳይቀር ለማወቅ እንደነ ቅዱስ እስጢፋኖስ እንደ ሐዋርያው እንደ ቅዱስ ጳውሎስ ከሶስተኛው ሰማይ መነጠቅም ብዙ ቅዱሳን ስፍር ቁጥር የሌላቸው እኛ በስንፍና አንድ ቀን የእነሱን ጸጋ ስጦታ ተመራምረን ተረድተን አናውቅም እንጂ ብዙ ቅዱሳን በተሰጣቸው ሀብተ መንፈስ ቅዱስ ሰማያዊ ምስጢርን ሳይቀር ለማወቅ፣ ለማየት፣ ለመረዳት የቻሉ አሉ። እንግዲህ በእኛም ቤተ ክርስቲያን አካባቢ ባሉት የአብነት ትምህርት ቤት ባሉት ሊቃውንት ዘንድ ዘኢያገድፍ መክስት እየተባለ የሚነገረው ስም አጥፊዎች ከሌላ አምልኮት ጋር ከጥንቆላ ስራ ጋር እያያያዙ ያወራሉ እንጂ ግን ትክክለኛው የነሱ በጉባኤ ቤት ተወስነው ዘወትር ክርስቶስ በደብረ ዘይት ደቀ መዛሙርቱን ሰብስቦ ምስጢር ሳይከፍልባቸው ሁሉን ነገር እንዳስተማራቸው እንዳሳወቃቸው ሁሉ እድሜ ዘመናቸውን ሁሉ በጉባኤ ቤት ደክመው ደረቅ ቆሎ ቆርጥመው ንጹሕ ውሃ ጠጥተው ደህና ምኝታ ውስጥ ሳይተኙ ትኋን ቁንጫ እየተፈራረቀባቸው ያረጀና ያደፈ ልብስ ለብሰው በዚህ ችግር ውስጥ ዙረው የሰበሰቡትን የቀሰሙትን እውቀታቸውን አንድም ሳያስቀሩ ክርስቶስን መሰረት አድርገው ቅዱሳን ሐዋርያትን መሰረት አድርገው በዚያ ጉባኤ ቤት እግዚአብሔር መንፈስ ቅዱስ ከእነሱ ጋር እንዳለ በማመን ሁልጊዜ እየጸለዩ ሁልጊዜ ጉባኤ ዘርግተው እግዚአብሔርን ቃል እያስተማሩ እየነገሩ ስለሚኖሩ እነሱ ጸበሉን በማንኛውም ስም ለደቀ መዛሙርቷቸው ቢያጠጧቸው እውነትም ያላወቁትን ያልተለወደቱን ቃለ እግዚአብሔር እንዲይዙ የተማሩትም እንዳይጠፋቸው የማድረግ ጸጋ አላቸው። ከዚህ ውጭ ሌላ ነገር ስራ ስር እየበጣጠሱ እየጨቀጨቁ ይህንን በሌላ መንፈስ የሚሆነውን ነገር እንግዲህ ይሄ ቤተ ክርስቲያናችን ቋሚ አስተምሮም አይደል እንደተባለው ቤተ ክርስቲያንን የሚያገባት ጉዳይም አይደለም። እግዚአብሔር በሚያውቀው ከቤተ ክርስቲያናችን አስተምሮ ውጭ ያለ
የቤተክርስቲያን አቋም አይደለም ይባላል። መቼስ ይሄን እውነት አንክደውም። የጠየቁን አባላችን የሚባለው ነው። በጉባኤ ቤት ያለፉ ሊሆኑ ይችላሉ። ብዙ የሚያውቁት ነገር ሊሆን ይችላል። አንዳንዶቹም ደግሞ የተለየ ጥበብ ከእውነተኛው ከእግዚአብሔር ቃል ይወጣ አድርገው ራሳቸው ለማካበድ የሚሞክሩ ሰዎች ካሌሉ በስተቀር አብዛኛዎቹ እውነተኛው መምህራን ግን በገዳማት የሚኖሩ ፍጹማኑ ነው። የቅኔ መምህር፣ ያቆቆም መምህር፣ የአራቱ ጉባኤ መምህር፣ እንዲህ ሁሉ የብዙ የጉባኤ መምህራን ሊቅ የሆኑት አባቶቻችን ምንም ግንኙነታቸው ያለ ጥርጥር ከእውነተኛው ከእግዚአብሔር ቃል ነው። ለተማሪዎቻቸው በጸጋ ትርጓሚውን እውቀት የቅኔውን እውቀት ጊዜ ሳይጨርሱ ቶሎ እንዲያውቁ ብዙ ሰዎች እንዲያውም ሰይጣን ነገራቸውን አጨልሞ ገርግሮ ደፍኖባቸው የኖረውን እነዚህ አባቶች ሲዳስሱ ልክ ጌታ ለሐዋርያት እንዳደረገው ሐዋርያትም ለተከታዮቻቸው እንዳደረጉት ከእግዚአብሔር በተሰጣቸው ልዩ ጸጋ እንጂ እኛ የሚያደርጉም ካሉ መቼስ ይሄ ጽድቅ ምልክት አይደለምና ዘኢያገድፍ መክስት ብለው ሲያደርጉ የምናውቀው አለ፣ ያየነው አለ፣ እንዲህ ብለንም የምናቀርብ ካለ ከእውነተኛው ከእግዚአብሔር መንገድ ሊያወጣን የሚችለውን እኛ ቤተ ክርስቲያንም የቤተ ክርስቲያን እውነተኛ ሊቃውንትም ስላላስተማሩን ይህንን ፍጹም በኃላፊነት አንናገርም። ያ እንግዲህ መቼም ሰይጣን ለወዳጁ ቅርብ ነው ይባላል። በሌላ መንፈስ መቼም እሱማ እኮ ቅዠት ጫተስ መቃም ለእውቀት ለጥናት ጥሩ ነው የሚሉ የሱስ ፈላስፋዎች አሉ አይደለም? እጸ ፋርስ ወይም አብሾ ጠጥተው ሁሉ እድሜ ልኩን ሲቃዥ እንኳን ጠጥቶ መጠጥ ሲሸጠው ሁሉ ነገር ሲሸጠው ሁሉ እንዲሁ ከኑሮ ጋር ከራሱም ጋር ከማህበረሰቡ ጋር ሁሉ ሳይጣሉት እየተጣላ በራሱ ጊዜ ሲያብድ የሚኖር ብዙ ሰው አለ። የተለቀ ሳያውቅ ያቺ ቀን ለሱ የጥፋት ቀን ሆናበት ይጠቅምሃል ተብሎ የወሰደው እንኳን እድሜ ልኩን ብዙዎቹን የምናዝንላቸው የምናዝንባቸው ሰዎች አሉ። እና ትክክለኛው የቤተ ክርስቲያን አስተምሮ ይሄ ነው። እንግዲህ መክስትና ዘኢያገድፍ የሚለው በቤተ ክርስቲያናችን አስተምሮ ቋሚ አስተምሮ ወይም ደግሞ የሚፈቀድ ጉዳይ አይደለም። ትክክለኛው ዘኢያገድፍና መክስት ግን ትክክለኛውን ቃለ እግዚአብሔር ልቦናቸውን የከፈተላቸው 72 ቋንቋ በአንድ ጊዜ እንዲናገሩ ያደረጋቸው መንፈስ ቅዱስ ቃይቶ ደቀ መዛሙርቱን እነዚህ ትምህርት አቅቷቸው ከቤተሰብ ተለይተው በስቃይ ውስጥ ለሚኖሩት ደቀ መዛሙርቷቸው መምህራን እያዘኑ እየራሩ በተሰጣቸው ጸጋ የሚያደርጉላቸው የሚሰጧቸው ነገር ሁሉ በእምነትና በእውነተኛ የአባትነት ስርዓት እጅ ሌላ ነገር እንዳልሆነ መታወቅ አለበት። ሁላችሁም ጥያቄው ማየትና የተሰጠውን መልስም ሁሉ ተከታትላችሁ መረዳት አለባችሁ። እንግዲህ ለብዙ ሰው ግልጽ አይደለም መክስት የሚባለው ዘኢያገድፍ። መክስት ማለት ማናቀውን ነገር እንድናውቅ ሁሉ ተገልጾ እንዲታየን ሁሉ ነገር ተገልጾ ልክ ቅዱስ ያሬድ ትምህርት የሚባል ነገር አልገባ ብሎ 7 ዓመት ከአጎቱ ከመምህሩ እድሜውን ሁሉ ጨርሶ ተስፋ ቆርጦ ወደ ቤቱ ሊመለስ ሲል ያቺ ትልቅ ዛፍ ላይ እየወጣች የነበረች ትል 6 ጊዜ ሙከራ አርጋ በ7ኛው ተሳክቶላት ያንን ትልቅ ግንድ ስትወጣ በማየቱ ምናልባት ይሄ ምስጢር ለእኔ ምሳሌ የሚሆን ስለሆነ እስቲ ተመልሼ ልሞክር ብሎ አይደለም እንዲህ ተመልሶ ሲመጣ የእግዚአብሔር ፈቃድ ሆኖ ስለነበረ ልክ መንፈስ ቅዱስ መክስት ሆነው ዘኢያገድፍ ሆነው ሁሉ ቃለ እግዚአብሔር ተገለጸለት ባን ጊዜ የተማረውም ነገር ደግሞ ዘኢያገድፍ ማለት የማይጠፋ ከሱ ፈጽሞ የማይረሳ የማይዘነጋ አይምሮ ላይ ተጻፈለት ማለት ያ ማለት ነውና እንግዲህ የቤተ ክርስቲያን አካባቢ ያሉ የግዕዝ ቋንቋ የሚችሉ ሰዎች የሚናገሩት ቋንቋ ስለሆነ ነው። ሲተረጎም ግን ይሄ ነው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ይመስገን። አሜን።